የህወሓትን የበላይነት ከሚያስጠብቁ ተቋማት መካከል አንዱ መከላከያው ነው ይባላል። እና ምንም አይነት የለውጥ ፍላጎት ያለው ጠቅላይ ሚኒስትር ቢመጣ እንኳን እነዚህ የህወሓትን የበላይነት የሚያስጠብቁት ተቋማት አያሰሩትም የሚል ስጋት አለ። ስለዚህ አሁን የመከላከያው ሚና በተለይ እንዴት ነው ሊሆን የሚችለው? ማስቆም ይቻላል ያንን መሪ በመቀያየር? እኔ አይቻልም ብዬ ነው የማስበው። ምክንያቱም መከላከያ አደረጃጀቱን ካየከው በቲፒኤልኤፍ ሰዎች ሙሉ የበላይነት ስር ዋለ ነው። ኢትዮጵያ ውስጥ እንደምናስታውሰው አራት እዝ አለ፤ ሰሜን እዝ፣ ምስራቅ እዝ፣ ማዕከላዊ እዝ እና ምዕራብ እዝ የሚባል። እንግዲህ ሰሜን እዝን የሚመራው ገብረ ታየለ የሚባል የህወሓት ታጋይ የነበረ የአገው ተወላጅ ነው። ማዕከላዊ እዝን የሚመራው ፍሳ ማንጁስ የህወሓት ታጋይ ነው። ምዕራብ እዝን የሚመራው ዮሐንስ ወልደ ጊዮርጊስ የህወሓት ታጋይ ነው። ምስራቅ ደቡብ እዝን የሚመራው ማሾ በየነ ይባላል፣ የህወሓት ታጋይ ነው። እነዚህ በሙሉ እዝ ላይ ብቻ አይደለም ያሉት፣ ከዝም በታች ስትወርድ ክፍለ ጦር ላይም ብርጌድ ላይም በብዛት የምታገኘው የህወሓት ታጋዮች ነው። ወደ ሄድኳርተራቸው ስትመጣ ደግሞ ከላይ የምታገኘው ሳሞራ ዮኑስ ነው። ከኤታማዦር ሹም ቀጥሎ የምናገኛቸው ትልልቅ ቦታዎችን ብናያቸው ለምሳሌ የዘመቻ መምሪያ የሚባለው ነው። የዘመቻ መምሪያ የሚመራው በቅጥል ስሙ ኳርተር የሚባለው ወይም አብርሃ ወልደ ማርያም የሚባለው የህወሓት ታጋይ ነው። የሎጂስቲኩን የሚመራው ኢብራሂም ጅላ የህወሓት ታጋይ ነው። የመከላከያ የመረጃ ኃላፊው ገብረ ዲላ የህወሓት ታጋይ ነው። ኢንሳን የሚመራው አብርሃ ተክለ ብርሃን አብርሃ በቅጥል ስሙ ሳንቲ የሚሉት የህወሓት ታጋይ ነው። እንደገና ደግሞ ይህን ሁሉ የዚህ የሰራዊቱን በሙሉ ኢኮኖሚውን የያዘው የሜቴክን የሚመራው የምታየው ክንፈ ዳኘው የህወሓት ታጋይ ነው። እና እነዚህ ሁሉ እታች ድረስ ባሉበት ደረጃ ላይ መከላከያ ውስጥ ሪፎርም ለማድረግ የሚያስቸግር አደረጃጀት ነው ፈጥሮብን የሄዱት። ያው ለዚህ ትልቁን ኃላፊነትና ተጠያቂነት ያለበት ሟቹ ጠቅላይ ሚኒስቴር ቢሆንም ተተኪዎቹም አስቀጥለውታል። የብሔራዊ ደህንነት ካውንስሉስ? የብሔራዊ ደህንነቱ ካውንስሉ ሳይሆን የሚሊቴሪ ካውንስሉ ሰሩ። ከኤታማዦር ሹሙ ቀጥሎ ትልቁ በቤትም ዓለም ላይ አንድ ሰራዊት አንድ ተቋም እንደ መከላከያ አይነት ተቋም የሚመራው በሚሊቴሪ ካውንስል ነው። ሚሊቴሪ ካውንስሉ 16 አባላቶች አሉት። እኔ እስከማውቀው ድረስ አሁን ካልተቀየረ ሶስት ናቸው ከህወሓት ሰዎች ውጭ ያሉት፤ ብርሃኑ ጁላ፣ አየር ኃይል ያለው አደም መሐመድ እና ገብረሃት። ከዛ በተረፈ 13ቱ የቲፒኤልኤፍ ታጋዮች ናቸው። እና በኤታማዦርም ብትሄድ የምታገኘው ቲፒኤልኤፍን ነው። በካውንስሉም ብትሄድ የምታገኘው ቲፒኤልኤፍን ነው። በእዝም ብትሄድ የምታገኘው ቲፒኤልኤፍን ነው። በብርጌድም በክፍለ ጦርም ብትሄድ ቲፒኤልኤፍን ነው የምታገኘው። ስለዚህ በዚህ መካከል ላይ መቀየር አትችልም። መቀየር ካልቻልክ ደግሞ የዚህ ስርዓት ዋና ጠባቂው የታጠቁ ኃይል ነው። አሁንም እያየን እንዳለ ነው። በአደባባይ ወንድምና እህቶቻችንን እየረሸነ ያለው ይሄ ሰራዊት ነው። እና ይህን ሰራዊት መንካትና መቀየር ካልቻልክ በስተቀር የተሻለ የሲቪል አስተዳደር ውስጥ የተሻለ ለውጥ ማምጣት አችልም። ሰራዊቱን ደግሞ ልንካ ብትል አሁን እንደነገርኩ ምንም መግቢያ ቀዳዳ የለም። ኢቨን እኮ ሌላ እኮ ራሱ እኮ ያው አንዳንድ ሁኔታዎች ራሱ ኢፍትሐዊ ነገሮችን እኮ ታያለህ። ለምሳሌ የመከላከያ ወሳኝ ተቋማቶች ወደ መቀሌ የሚሻገሩባቸው ሁኔታዎች እያየን ነው። በተለይ ከሚሊኒየም ወዲህ የመገናኛ ማሰልጠኛ፣ የመሐንዲስ ማሰልጠኛ፣ የመረጃ ማሰልጠኛ፣ የሎጂስቲክ ማሰልጠኛ ምንድን ነው? የተለየ ነገር አለ ወይ? ትግራይ ለሰራዊት የሚሆን ከሌላው ከወለጋ ከጎንደር ወይም ከወላይታ የተለየ ምን አለ? እነዚህ ተቋማቶች በሙሉ የሄዱት ሁለት ሶስተኛው ሰራዊት ያው የኤርትራ መንግስት ስጋት አለ በሚል ትግራይ ነው ያለው። ሁለት እዝ አለ፣ ሰሜን እዝ እና ማዕከላዊ እዝ ትግራይ ነው ያለው። ምዕራብ እዝ ነው ባህር ዳር ያለው። ደቡብ ምስራቅ እዝ ሀረር ላይ ሆኖ እስከ ሞያሌ ድረስ ያለውን ስፋት ይሸፍናል። እና ይሄ ሁሉ የሆነበት ምክንያትስ ምንድን ነው? የዚህ የአዲስ አበባ ነበር አይደለም የመሐንዲስ ማሰልጠኛ፣ ምንድን ነው ወደዛ እንዲሄድ ያደረገው? የመከላከያው ባጀት እዛ እንዲፈስ ነው ወይስ ሌላው ህዝብ የሀገር ሚስጥር ላይ ደካማ ነው፣ የህወሓት ብቻ ነው ታማኝ ለማለት ነው? ምንድን ነው? አንዳንድ ጊዜ ግራ በሚገባ መልኩ እነዚህ ተቋማቶች ወደዛ መሄዳቸው
ምንድነው ምን ያደረጉ ነው የሚሉን እንድንጠይቅ ያደርገናል። ዞሮ ዞሮ ግን የሲቪል አስተዳደር ላይ ለውጥ ለማምጣት የመጣ ሰው የቱንም ያል ከቤትከትም ከገነት ከፍታ አውጥተ ብታመጣውም ይሄ መከላከያ ስራ ካልፈራረሰ ካልተቀያየረ ከቲፒኤልኤፍ ያመሳ መዳፍ ወጥቶ ወደ ህዝብ ወደ ህገ መንግስቱ ካልተለወጠ በስተቀር የሲቪል አስተዳደር ላይ ምንም ለውጥ ማምጣት አይችልም። ምክንያቱም ይሄው በቀላሉ ያየነውኩ የኦፒዶ ሰዎች ስብሰባ ላይ ቁጭ ብለው የሚያነሱን ጥያቄ ለመጨፍለቅን በሚመስል መንገድ የነሱ ሽማቾን ሰዎች እነሱ አዳራሽ ውስጥ ሆነው ከአዳራሽ ውጪ እየለቀመ ያሰራለሁ በወረንጦ እየለቀመኩ ያሰርኩ ነውኩ። እነ መቼም የነለማናብይ እነ ታየ ደንደና እንዲታሰሩ ፍላጎት አላቸው ለነልችንም ፍላጎት ከሌላቸው ደግሞ የማስለቀቅ አቅም የላቸውም። እንዲህ ይሄን አቅም ከነዚህ ደካማ አቅምነታቸው የትም ቤተ መንግስት ቅርፍ የትም ቢገቡ ምን አይነት ለውጥ ሊመጣ ይችላል? መጀመሪያ አከካሪው ተሰብሮ ሙሉ በሙሉ መለወጥ ያለበት የህዋትና ህዋት የዘረጋው አፋኝ መዋቅር ነው። ያንን መዋቅር ሳሰባብር ምንም አይነት ለውጥ ማምጣት አይችልም።